ለዌፈሮች ጉዳይ ቤተ መንግስታቸው ስገብቷል ወድቀውበታል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ የኢድ ባልን አስመልክቶ በሰጡት መግለጫ ላይ መስዋዕትነት የሚለውን ቃል ደጋግመው ጠቅሰውታል ለአግሪቱ መስዋዕትነት መክፈል ያስፈልጋል የሚል ነገር ደጋግመው አንስተዋል እንገጥመዋቸው ይሁን የሚሉ አልጠፉም በእርግጣውን ለኢትዮጵያ ደም መስዋዕትነት የሚከፈልበት ወቅት አልፏል በደም የሚከበር መደፈር አልደረሰባትም የህወሓት ንብር እርሱማውን ብልቂትም ቢሆን ተፈጽሟል የሸኔም ቢሆን በሸረኛ ሹመኞች ስራ እንጂ ለአገር ስጋት እስከ መሆን የሚያደርስ አልነበረም ወይንም እንደ ህዝብ መስዋዕትነት የሚያስከፍል አይደለም ይልቁንስ ጠቅላይ ሚኒስትሩ ደጋግመው የወደቁበት አንድ ጉዳይ አለ እርሱም የመንግሥት ባለሥልጣናት ዝርፊያ ነው እየፈተነኝ ነው ብለው በአደባባይ ተናግረው ነበር ነገር ግን ሊያስቆሙት አልቻሉም ጭራሽ ራሳቸው ቤተ መንግሥቱ ውስጥ ገብቶ ተገኘም ልቅ የሆነ ዝርፊያ ቅጥያጣ ሙስና ጠቅላዩን ጠልፎ ሊጥላቸው እያንገዳግዳቸው ነው እንመለከተዋለን እስከ መጨረሻው ድረስ አብራችሁን ቆዩም መንግሥት በከፍተኛ ሁኔታ እየፈተነው ነገር ግን ከችግሮች መደራረብ የተነሳ ብዙን ትኩረት የማይሰጠው ዝርፊያ ነው የሀገር ሀብት የህዝብ ሀብት የመንግሥት ሀብት እንደ ጉድ ይቸበችባል ይመነዝራል እንኳንና ታች ያለው ቅርሱ ጠቅላዩ የሚኖሩበት ቤተ መንግሥት አስተዳደር እንኳን 6.5 ሚሊዮን ብር የት እንደገባ ያውቅም ተብሏል ሪፖርተር አማርኛ የለውጡ መንግሥትና አስፈሩ የከተሞች ሙስና በሚል ይዞት የወጣው ጽሑፍ ብዙ ጉድ አውጥቷል እስከ ቅርብ ወቅት ድረስ የኛ አገርና መሰል ታዳጊ አገሮችን እየፈተን ያለው በዋናነት ግለሰባዊ ሙስና መሆኑ ነበርም ምንም እንኳን በአገር ደረጃ የሲቪል ሰርቪስ መሪዎች ወይንም ህጎችን ሙስና ባይፈቅዱም ለምሳሌ በለሚ ኩራ መሬት ግንባታ ፍቃድና ሰላምና ደህንነት እንደ ሲዳማ ክልል ባሉ አንዳንድ ቢሮዎችና የሸገር ከተማ የመሬትና ገቢ ዘርፎች ብሎም የአማራ ክልል ማዕድን ዘርፎች የሚታዩ አይነት ከላይ እስከታች እየተናበበ የሙስና አካሄድ ወደ ስርዓታዊ ሌብነት ላለመቀየሩ ማረጋገጫ የለም በዚህ አካሄድ ህብረተሰቡም አንድም ልታገል ቢል በኔትወርክና በጥቅብ ተሳሰሩ ኃይሎች የበቀል እርምጃ ይደርስብኛል ብሎ በመስጋት ወይንም እገሌን ባጋልጠው እገሌ የሚባለው ዘመዱ ወይንም የመንደሩ ሰው ስለሆነ ይከፋል የሚል ፍርሃት ውስጥ በመግባት መብቱን አሳልፎ ይሰጣል አለፍ ሲልም ያለምንም አይነት የግልጽነትና ተጠያቂነት አሰራር ጉዳዮች ሲድበሰበሱና መብቶች ሲረገጡ እያየ መንግሥት ራሱ ቢሆን ምርር ያለ ህዝባዊ የጸረ ሙስና ትግል እንዲደረግ ይፈልግ ይሆን የሚል ተስፋ መቁረጥ ይወረዋል እናም እየተያዩ መውደቅ ነው የሚከተለው ዛሬ በየመስኩ የሙስና ጨዋታ ተቀይሮ በሚሊየን ብሮች ሆኗል ተራ ፖሊስና የከተማ ደንብ አስከባሪ ሳይቀር ህገወጥ ንግድ ህገወጥ ግንባታ ህገወጥ የተሽከርካሪ አቋቋም በሚል ኪሱን የሚያደልብባቸው የኑሮ መደጎሚያዎች ተፈጥሮለታል በፖሊስ የምርመራ መዝገብ በፍርድ ሂደትና በችሎት ውሳኔ በገቢዎች ግምት አሁን አሁን ደግሞ ከእርዳታ ህልና የመንግሥት ብድር ሳይቀር የመነገድ ያህል የሚሞስኑ ጅቦች እየተጠናከሩ መጥተዋል ምን ይደረግ የፈለጉ የግምገማና ውጫጭኝ በረዶ ቢዘም መነካካት ተዘንግቷል መሞዳሙድና መመቻመችም ገኗል የሚሉ ተቆርቋሪዎች ሊደመጡ ይገባቸዋል እንኳን የመንግሥት መሬትና ቤት ይቅርና የመስሪያና መሸጫ ሼድ ወይንም ቀደም ሲል እንደ ትልቅ የሥራ ዕድል መፍጠሪያ መስክ ይታይ የነበረ ቦታ ለማግኘት የመግዣውን ያክል ጉቦ የሚከፈልበት ሆኗል በርከት ባሉ ክፍለ ከተሞች ሼዶችን በአሰራሩ መሠረት ይዞ ለመቆየትም ስለማይቻል ፍጻሜውን በማባቢያ መደለል ግድ የሚል ሆኗል የሚሉ አሉ ምንም እንኳን አንዳንድ ሙያተኞችና የአገር አድር የተሸከሙ ባለሥልጣናት ጉቦ ሲቀበሉ በአይናችን ባናይም ማስረጃ ባይኖረንም የመንግሥት ሹመኞችና ሠራተኞች ከገቢያቸው ጋር በማይመጣጠን ሁኔታ ሕይወታቸው ተለውጦ ቤታቸው ተገንብቶ በውድ ውድ የቤት ዕቃዎች ተሞልቶ እንደ ልብ ተበልቶ ተጠጥቶና ተዝናንቶ ልጆችን ወደ ትምህርት ቤት አስገብቶ መኪና ገዝቶ ሲታይ ከየት አመጡ ብሎ መጠየቅ እንደ ኖር የሚቆጠር መስሏል ይህንን አለመታገል ደግሞ በድሃው ላይ የኑሮ ውድነትና የምጣኔ ሀብት ጦርነት እንደ መለኮስ እንደሚቆጠር መንግሥት ላፍታ መርሳት የለበትም በመሠረቱ አሁን ባለው የአገራችን ሁኔታ እየተስፋፋ ሙስናና ህላፊ የመጠቀም ችግር ለመንሰራፋቱ ማስረጃው የሹመኛው ወይንም የእያንዳንዱ ሠራተኛ የኑሮ ሁኔታ ነው ሲባል ግነት የለውም ሳይነግድ ሳይሸጥ ሳይለውጥ በአጭር ጊዜ ይህንን ሁሉ ሀብት ማግኘቱ እንደ ማስረጃ ተቆጥሮ ጥያቄ ሊቀርብበትም በተግባር ነበርም አንዳንድ በቅርብ የምናውቃቸው የመከላከያ መስመራዊ መኮንኖችና አዛዦች ቶባ የሚባሉ የፌዴራልና የክልል መንግሥት ባለሥልጣናት በስማቸው ቢቀር በዘመድና የሚስቶቻቸው ወገኖች የካበተ ሀብት እንዳላቸው
እየተነገረ ነው። ይህ ደግሞ አሁን እየመጣላለው አዲስ የቢሮክራሲ ሰው የሚያስተምረው የባሱን ኖር ነው። የቀድሞ ያዲግ መንግስት ሆነ የቅርቡ የለውጡ ኃይል በተለያዩ ወቅቶች ቀላል ቁጥር የሌላቸው ቱባ ሙሰኞችን ከሷል። ፍርዱ ባያረካም በተለይ ሀብት በማስመለስ ብዙዎች ላይም አስፈርዷል። የሞኑ በቃኛል የለም እንደ ቤቱና እንደ አቅሙ መኖር ትቶ እንደ ጎረቤቱ ለመኖር ሲል ባገኙ አጋጣሚ ሁሉ በየደረጃው ሙስና ውስጥ የሚዘፈቀው በስቷል። ሙስና እንደወረርሽኝ ተንሰራፍቷል ቢባል ግነት የለውም። ከቅርብ ወቅት ወዲህ እንደሚሰማው ደግሞ አገልግሎት ላይ በማሻጠር ብቻ ሳይሆን ዜጋው እየተቸገረም ቢሆን የሚያወጣው በተሰበሰበ ገንዘብና የመንግስት በጀት ላይ የሚፈጸመው ውንብድና እየተባባሰ ነው። ብዙዎቹ የመንግስት መስሪያ ቤቶች ከምክር ቤቶች ግምገማና የክዋኔ ኦዲት በኋላ መሻሻል ቢያሳዩም ቀላል ቁጥር የሌላቸው በስፔሲፊኬሽንና በሚፈልገው ጥራትና መጠን መሰረት ግዢ አይፈጽሙም። እውነተኛና ተአማኒ የሆነ ግልጽ የጨረታ አሰራርና ቁጥጥር የላቸውም ሲባል ይደመጣል። በእርዳታልና በአስቸኳይ ጊዜ ድራሽ ግብዓት ላይ ሳይቀር ራስ ወዳድነት መታየቱስ ምን ይባላል? የሞራልና የስነ ምግባር ውድቀት ተባብሷል። እዚህ ላይ ታዋቂው የስራ አመራር ምሁር ፒተር ድሩከር በእድገት ወደኋላ ከቀሩ አገሮች ይልቅ በስራ አመራር የተበደሉት ይበዛሉ የሚለውን አባባሉን መጥቀስ ወዳለው፣ አባባሉ ለአገር ወይንም ለድርጅት እድገትም ሆነ ውድቀት ወሳኙ ግብዓት የሰው ኃይል በተለይም ስነ ምግባራዊ መሪዎች መሆናቸውን አስታውሰዋል። በእርግጥ የለውጡ መንግስት የሰው ኃይሉ ህዝባዊነት የተላበሰ በስነ ምግባርና ሞራል የሚመራ እንዲሆን ማድረግ ችሏል ወይ ነው ጥያቄውም። በተለይ ከመንግስት የአገልግሎት አንጻር የአስተዳደር የፍትህና የጸጥታ አገልግሎትን በዲሞክራሲያዊ መንገድ ህዝቡን እየተሳተፉ በስነ ምግባር መምራት ካልተቻለ ዋነኛ የብልሽት ምንጮች መሆናቸውን መጠራጠር አዳጋች ነው። እዚህ ላይ በከተሞች ቢሮክራሲውን ለማስተካከል ስንት እየተደከመ ተግባሩ ሽንፍላህ የማጠቢያ ከብዶ ያለው ለምንድን ነው ማለት ተገቢነት ይኖረዋል። ችግሩ ከሌሎች ወታደራዊ ፈተናዎች ጋር ምሳለ መሳህ ካልታየ አደገኛ ደረጃ ላይ ደርሷል ማለት ግነት አይደለም። ባለፉት ዓመታት በህገወጥ ግንባታ ስም ምን ያህል ዜጋ ቤት አልባ ሆነ፣ እርቃኑን ቀረ፣ በመልሶ ማልማት ስምስ ያለበቂ ካሳና ምትክ ቦታ ስንቱ የኑሮውን ተስፋ ሟጡ እጁን ለደህንነት ሰጠ፣ አንዳንዱ በማናለብኝነት ምን ያክል የሀብት መሬት ሰልቅጦ በላ። እነዚህን ተግባራት በማስተካከልና ህገ ወጥነትን በመታገል በኩልስ እንዴት ያለ አስተዳደርን በመተግበርና ግልጽነት በማረጋገጥ ለማከናወን ተሞከረ ብሎ ወደ ውስጥ መመልከት ያስፈልጋል። አሁንም ድረስ የግብርና ታክስ፣ የንግድ ስርዓቱና የግብይት ምህዳሩ ሁሉ ለሙስናና ለኪራይ ሰብሳቢነት ይበልጥ የሚጋለጠው በከተሞች እንደሆነ ጥናቶች እያረጋገጡ ነው። ይህንን ለማስተካከልስ ምን እየታሰበ ነው? ከተሞች የያዟቸው ከገጠር በተሻለ የተማሩ የተሻለ ገቢ ያላቸውና ለዓለም አቀፍ ቴክኖሎጂ ተጠቃሚነት የቀረቡ ሰዎችን እንደመሆኑ ይህንኑ የሚመጥን ቼክና ባላንስ መዋቅር ይገባ ነበርም፣ ግን እስካሁን ምንም የለም። እንደ ብልጽግና ቢያንስ ከቅርቡ የተቀየረው መንግስት አካሄድ እንኳን ተምሮ አካሄዶችን በጥንቃቄ መፈተሽ ሲገባ የእርዳታልና የተራዶ ልባሽ ሳይቀር ሌብነት እንደምን በረታ ብሎ መመርመር የአሁኑ ትውልድ ታሪካዊ ኃላፊነት ነው። በተለይ በከተሞች ያለውን ለሚኩራም ብቻ ይመለከታል። ሙስናና የመልካም አስተዳደር ብልሽት በተጠናከረ መንገድ በመቅረፍ ፍታዊ የሀብት ክፍፍልና የዲሞክራሲ ስርዓትን ማጠናከር ካልቻለ አደጋው ለአገር መሆኑ አይቀሬ ነው። ሙስና የትም ቢሆን ሁለት አይነት ነው። በአፍሪካ ደረጃ እንደ ኬንያ፣ ዛይር፣ ኮንጎ፣ ደቡብ ሱዳን፣ ግብጽ፣ ሊቢያ፣ ናይጄሪያ ያሉ ሀገሮች ውስጥ ያለው ሙስና ስርዓታዊ ነው። በእኛም ሀገር በተለይ በአንዳንድ አካባቢዎች የተቀናጀና ስርዓታዊ ሌብነት እየተመሰረተ እንዳልሆነ መፈተሽ ይገባል። ከላይ በተጠቀሱት አገሮች ከላይ እስከታች ያሉ ባለስልጣኖችና በየደረጃው የሚገኙ ሹመኞችና ሰራተኞቻቸው ጭምር እከሌ ከእከሌ ሳይባል በሙስና የተዘፈቁበት ጊዜ ብዙ ነው። የራስ የሚሏቸውን ሰዎች ቡድኖችና ድርጅቶችም በልዩ ሁኔታ በመጥቀም ሙስናን የፖለቲካ መሳሪያ እስከ ማድረግ ይሄዳሉ። አንዳንድ ጊዜ እኛም ሁኔታ ወደ እንደዚህ አይነቱ ገጽታ የሚሄድ ዝንባሌ ሲያሳይ የሚደነግጡ ሰዎች መብዛታቸው ያለ ምክንያት አይደለም፣ መደንገጥም አለብን። በመጪው ጊዜም ቢሆን ህዝቡም ሆነ መንግስት ሙስናን ማጥፋት ባይችል እንኳን መቀነስ በሚቻልበት ዘዴ ላይ ብዙ ስራ ይጠብቃችኋል። ልጆቻችንን በስነ ምግባርና ሞራል ከማስተማር ጀምሮ ሙሰኛን እጁን በመቁረጥና የዘረፈውን የህዝብ ሀብት ወደ መንግስት በማስመለስ በየትኛውም ደረጃ የሚገኝ ባለሀብት ወይንም ባለስልጣን ቢሆን በህግ የበላይነት መርህ በማጋለጥ ዲሞክራሲያዊነትን በማስፈን የሀሳብ ነጻነት፣ የመደራጀት፣ የህግ የበላይነት የሙስናን ስሩን መንቀል ባይቻል እንኳን በእርግጠኝነት ማዳከም ይቻላል። የሙስናና ሳይሰሩ በአቋራጭ የመበልጸግ ተረኛንን ማለት የሚዳደው ቢሮክራት መስገብገብ እዚሁ ላይ ካልተገታ ወይንም ካልተዳከመ ነገ ፈጽሙ ማንም የማይቆጣጠረው ደረጃ ላይ መድረሱ ሳይታለም የተፈታ ይሆናል። ከዚህ አንጻር ከትልልቅ ፕሮጀክቶች ጋር የተገናኘ ስራ ያላቸው
የውጪ ቋጥሮኑ የሴክተር መስራቤቶችና የተማስተራሮች ቀዳዳዎቻቸውን ለመድፈን ብዙ ስራ ይጥብቃቸዋል። በከክሊል ከክል የዝብን ጥቅም ለጥቂቶች አሳልፎ መስጠት ሊቆም ግድ ይላል። አሴ የሚገመው ከጭንቅላቱ ነው እንደሚባለው በየደረጃው ያሉ የክልል አመራሮች በየደረጃው ያሉ ባለስልጣናትና ሹመኞች ሙስናን ለመዋጋት ተነሳሽነትና ቅና መንፈስ ያላቸው መሆናቸውን በግል ብቻ ሳይሆን እንደ ተቋም ደግሞ ደጋግሞ ማረጋገጥ ያስፈልጋል። ከዘመድና ብሔርነት ጥሎ ለመጥቀም መሻት ይልቅ ለመላው ህዝብና ለአገሬ ቆሙ መሆናቸውም በጥብቅ ሊመዘን ይገባዋል። ለመሆኑ ኩራት በፊት በየደረጃው ተዋቅሮ የነበረው የጸረ ሙስና ግብረ ኃይልስ ምን እየሰራ ይሆን? ውጤቱስ መባልም አለበትም። በተለያዩም ባለው ሁኔታ ሌባው አመራር ሲነካ በብሔርና በክልል ባርኔጣ እየነገደ ከመነካካት ይልቅ በመሸፋፈንና በአድርባይነት መንገድ መጀመሩ መሪውን ፓርቲ ብቻ ሳይሆን መጨረሻው ሀገርን ወደ አረንቋ መገፍተር ብቻ ነው። የተደከመበትን መልካም ጅምር ሁሉ በዜሮ አባስቶ ቦርድስ መውደቅንም ያስከትላል። እናም ከራስ ብቻ ሳይሆን ከታሪክና ከሌላው ሀገር ተሞክሮ መማር ብልህነት ነው። አበቃን። ስናይ ጊዜን ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።